የተካደው የሰሜን እዝ የታፋኝ ወታደር ማስታወሻ ደራሲ ጋሻዬ ጤናው ቻቻው ክፍል 7 ተስፋና ግራ መጋባት ጁንታው የሰሜን እዝ ማጥቃትን ተከትሎ የመከላከያ ሰራዊቱ በጁንታው ላይ እርምጃ መውሰድ የጀመረው በምዕራብ ትግራይ ግንባር በዳንሻ በኩል በደቡብ ትግራይ ግንባር ባላማጣ በኩል ነው። ጦርነቱን አንዳንዴ በሚመጡ የውጊያ አይሮፕላኖች ከማየትና አቅጣጫው የማይታወቅ የከባድ መሳሪያ የተኩስ ድምፅ ከመስማት ውጭ አብዛኛውን የምንሰማው በዜና ነው። በተለያዩ የምዕራብ ግንባር የተሰለፈው የአማራ ልዩ ኃይልና ሚሊሻ ከመከላከያ ሰራዊቱ ጋር ተቀናጅቶ የተደረገው ማጥቃት ፈጣንና ብዙ ድሎች የተገኙበት ነበር። ዳንሻ የሚገኘው የአምስተኛ ሜካናይዝድ ክፍለ ጦር በጁንታው ኃይል ጥቃት ቢሰነዘርበትም የክፍለ ጦሩ አባላት ለሶስት ቀን ያለምንም ምግብና ውሃ ከባድ ጦርነት አድርገው የአማራ ልዩ ኃይልና ሚሊሻ እንዲሁም የመከላከያ ሰራዊቱ ደርሶላቸው የክፍለ ጦሩን ስታፍን ጨምሮ ብዙዎቹ ሻለቆች ከመታፈን ድነዋል። መንግሥትም የሕግ ማስከበርና ሕልውና ዘመቻውን በዚያው በምዕራብ ትግራይ በኩል በተጋጋለ ሁኔታ አጠናክሮ ቀጥሎ በጥቂት ቀናት ውስጥ ዳንሻን፣ ትርካን የሚገኘውን የሁመራ አየር ማረፊያን፣ ከባድ ምሽግ የተሰበረበትን ባከርን፣ ከ600 በላይ ንጹሐን በጁንታው የታረዱበትን ማይካድራን፣ ሁመራንና አደባባይን ተቆጣጥሮ ተከዜን ተሻግሮ ሽራሮ ለመግባት እድሪስና አዲጎሹ ላይ የመከላከያ ሰራዊቱ የሞት ሽረት ትግል አድርጎ ድልን ተቀዳጅቷል። ለታፋኙ ሰራዊትም ብቸኛ ተስፋችን በምዕራብ ግንባር የሚመጣው ሰራዊት ነው። ነገር ግን ከዳንሻና ሁመራ ተነስቶ እየተዋጋ እንደ ሽራሮ፣ ሽሬ፣ አክሱም፣ አድዋ፣ አዲግራት ያሉ ከተሞችን ተቆጣጥሮ መቀሌን ለመያዝ ብዙ ጊዜ እንደሚፈጅበት ስለምናውቅ በቶሎው እንደማይደርስልን ቁርጣችንን አወቅን። በሌላ በኩል በምዕራብ የመጣው ጦር እንድሪስ ላይ ውጊያ እያደረገ እያለ ሽራሩ በሰራዊቱ መያዟን ሰማን። ሽራሩን የያዟት በባድመ በኩል ወደ ኤርትራ እየተዋጉ የተሻገሩት ክፍለ ጦሮች ኤርትራ እንደ አዲስ በመደራጀት በምክትል ጠቅላይ ኤታማዦር ሹም በሌተናንት ጀነራል አበባው ታደሰና በባህር ኃይል አዛዥ ሬር አድሚራል ክንዱ ገዙ እየተመሩ ነው። በሌላ በኩል በምስራቅ ትግራይ በዛላምበሳና ራማ ግንባር የመጣው ጦር ኤርትራ ከተደራጀ በኋላ በሌተናንት ጀነራል ጌታቸው ጉዲናና በሌተናንት ጀነራል ባጫ ደበሌ እየተመራ የራማንና ዛላምበሳ ምሽግ ሰብሮ ወደ አክሱምና አዲግራት እየገሰገሰ ነው። እኛ ታፋኞች ግን የምንሰማው የመከላከያ ሰራዊቱ የሁመራ፣ ሽራሮ፣ ራማ፣ ዛላምበሳ ከተሞች መቆጣጠራቸውን ብቻ ነው። ወደ ኤርትራ የወጣው ሰራዊት እንደ አዲስ ተደራጅቶ በጁንታ ላይ ማጥቃት አድርጎ ከተሞችን እንደተቆጣጠረ እንደሆነ አላወቅንም። በዚህም በምዕራብ የመጣው ሰራዊት ገና ተከዜን ሳይሻገር የመከላከያ ሰራዊት ሽራሩን ተቆጣጠረ የሚል ዜና ስንሰማ ግራ ተጋባን። በምዕራብ የመጣው ሰራዊት ያለው ገና ከተከዜ ማዶ እንድሪስ የምትባል ከተማ ላይ ነው። ከየት የመጣ ሰራዊት ነው ሽራሩን የተቆጣጠረ? በወቅቱ ወደ ኤርትራ ተበታትኖ የወጣ ሰራዊት እንዳለ የሰማን ቢሆንም ኤርትራ ከገባ በኋላ ተደራጅቶ ወደ ኋላ በመመለስ በጁንታው ላይ ጥቃት እንደሚፈጽምበት መሳሪያም የሰው ኃይልም ይኖረዋል ብለን አላሰብንም። እንዲያውም ወደ ኤርትራ ለወጡት እናዝን ነበር። ለዘመናት እንሰበክ የነበረው የኤርትራ ጠላትነት በዶክተር አብይ
ተአምር ፈጣሪነት የተወገደ ቢሆንም ያ የጠላትነት ስሜት ባንድ ጊዜ ጠፋል የሚል እምነት ስላልነበረ ኤርትራውያን የኛን ሰራዊት እጃቸውን ዘርግተው ይቀበላሉ ብለን በፍጹም አስበን አናውቅም። ይልቁንም ከጁንታው በላይ የከፋ ነገር ያደርሱባቸው ይሆን የሚል ጥያቄ እየተጠያየቅን የየራሳችንን መላምትና ሐሳብ መልስ እናደርጋለን። ብቻ የሰራዊቱ አሰላለፍና የጦርነቱ ሁኔታ ግልጽ ባይሆንልንም ሰራዊቱ የጁንታውን ኃይል እየደመሰሰ የትግራይ ከተሞችን እየተቆጣጠረ መሆኑን ምትክ የሌለው መኖር ተስፋችን ነበር። በየዕለት ወሬና ጭውታችን መጀመሪያ ዛሬ ማንን ከተማ ተቆጣጠሩ፣ የት ደረሱ የሚል ነው። ብቸኛ ከአፈና መውጫ መንገዳችን የሰራዊቱ ወደፊት መገስገስ ብቻ ነው። ፍቅር ያሸንፋል። በዚች ጥቁር ቀን ጥቅምት 24 ብዙ ከሃዲዎችን አይተናል። ሚስትና ልጅ ጠላት ሆነው፣ ወዳጅና ዘመድ ባለጋራ ሆነው አሳይቶናል። ከትግራዋይ ብሔር ውጭ የሆኑ የሰራዊቱ አባላት የወለዱ ሴቶች ከማንም ጋር እየተኛችሁ ዘራችንን አበላሻችሁ፣ ዘራችንን ቀላቀላችሁ እየተባሉ በየራሳቸው በትግሬዎቹ ሲሰደቡ፣ ሲደበደቡ፣ ሲሰቃዩ፣ ሲገደሉ፣ እንደ መመን ባሉ ቦታዎች ደግሞ በራሱ በጁንታው በሞርታርና መድፍ ቅንቡላ ከእነ ቤተሰቦቻቸው ሲነዱና ሲቃጠሉ አሳይቶናል። ከሌላ ብሔር ወታደር የወለዳቸው ሕፃናት ዘራችንን አበላሻችሁ፣ ዘራችሁን ፈልጉ እየተባሉ ሲደበደቡና ሲገደሉ ድርጎቢ ላይ ታዝበናል። በዚች ጥቁር ቀን ከሃዲዎችና ሰይጣኖችን ባየንበት ዐይናችን ታማኝና ደጎችን አይተንበታል። ያለ ርኅራሄ ግፍ የሚሰሩ ግፈኛ ሰዎችን ባየንበት ዐይናችን በርኅራሄ በጎ ሲያደርጉ የነበሩ በጎ ሰዎችንም አይተንበታል። ሰላም ተባብለው የማያውቁ ሲተዛዘኑ፣ የማይዛመዱ የሥጋ ዘመድ በላይ ሲቆረቆሩ፣ የማይተዋወቁ ከልጅና ሚስት በላይ እርስ በርስ ጥብቅና ሲቆሙ አሳይቶናል። ጥቅምት 24 ከአዲግራት ካምፓችን ወጥተን መኪናችንን ከተማው መሃል ላይ ሲቆም ወረድን። ውሃ፣ ሲጋራ፣ ብስኩት፣ ጭማቂ የሚገዛው ወደ ሱቅ ሄደ። ሌላውም የከተማውን ሁኔታ ለመቃኘት ወርዶ አስፋልት ላይ ፈሰሰ። አብዛኛው ቤቶች ተዘግተዋል። ሕዝቡ በአስፋልቱ ግራና ቀኝ ተኮልኩሏል። ሁሉም እኛን ይመለከተናል። በጣም በርካታ ሰው ወደ እኛ መጥቶ ከበበን። ከመኪና ስንወርድ የቅርብ አለቃዬ የሆነው ሻምበል አሰፋ አረጋ ፊቱ መከፋትና ሐዘን ወርሶ ታየሁት። ጠጋልኩትና በቃሴ ምን ይደረግ፣ ሁሉም ለበጎ ነው የምለው ግራ ገባኝ። የሆነ ነገር ለመናገር እንደፈለገ ፊቱ ቢያስታውቅበትም አፉን ለመክፈት ከፊቱ በውስጡ ያለው ስሜት እምባ ሆኖ ፈሰሰ። ከሁሉም ዐይኖቹ እንደ ደራሽ ጎርፍ እምባው ከብለል ከብለል እያሉ በጉንጩ ላይ ሲወርድ በጣም ደነገጥኩ። የምለው ግራ ገባኝ። ወይኔ ልጆቼ አለና ከኔ ራቅ ብሎ አስፋልቱ ጥግ ባለ ደረጃ ላይ አንገቱን አቀርቅሮ ተቀመጠ። ረዘም ላለ ጊዜ እያለቀሰ እምባውን ሲጠርግ አየሁት። የትግራይ ተወላጅ ባለቤቱና ሁለት ልጆቹ የሚኖሩት አድዋ ነው። ሁሌ እሁድና ቅዳሜ የረፍት ቀናትን የሚያሳልፈው አድዋ ከልጆቹና ከባለቤቱ ጋር ነው። ዛሬ ቀኑ ቅዳሜ ስለሆነ ምናልባት ባለቤቴ ይመጣል ብላ ተሰናድታ ትጠብቀው ይሆናል። ምናልባት ልጆቹ አባታችን የሆነ ነገር ይዞልን ይመጣል ብለው እየጠበቁት ይሆናል። ግን ሁሉም ነገር
بيهون الكرتوال بزي چنوها قدامي اندلي لوچ قداميوچ وده منافقا چو بيت سوو چو ساهون وده اسر بيت يهيدانو بالا چون اسالفو يسدتو مستوچ باينبت عينا چن بالا چون دبقو كادگا يترفو بت عمبزوش ناچو وده جونتاون دي قلاقلو كميتا يكونا كميت جنة جنو يسراي توابالات مكاكل قدمي ميوستوت بالت دار قوادوش ناچو كتغراي تولاي سيتوچ ميستنا لج سلال لاچو بك اللالو الشيلالو تولو يتاسوال عندان دي تغراي تولاي جيونو يوتا در ميستوچ بالو چاچون بمكوتات كجونتاوغار انداي قلاقلو عدر قوال ويزارو سجيق دي يتغراي تولاي ستون የኦሮሞ ተወላጅ ሆኖ ባለቤቷን ሻለቃ አባሻ ሽብሩ ጉደታ ወደ ጁንታው እንዲቀላቀል መጠየቁን ሲያማክራት እነዚህ ለራሳቸው ልዩ ኃይል የሚያበሉት የሚያጠጡት አተው ላንተ የሚሆኑ ይመስልሃል? እኛም በግድ ብራውጡ እንጀራውጡ ይያሉ ያሰቃዩን በምን አቅማቸው ነው የሚያሸንፉ? ከጓደኞችህ መለየት የለብህም እነሱ የሆኑትን ተሆናለህ በማለት የጁንታውን ጥያቄ እንቢ ብሎ ከኛ ጋር እንዲሄድ አድርጋለች። ጸጌ ከባለቤቷ ባለፈም ሌሎች ሊቀሩ ሲያቅማሙ የነበሩ ጓደኞቹን በየቤታቸው የሄደች ከጁንታው ጋር እንዳይቀላቀሉና ከሰራዊቱ ጋር እንዲሄዱ አድርጋለች። የሽብሩ አከራይም እኔ ወታደር ነበርኩ። ወታደር አንድ ዓላማ ብቻ ነው ያለው እንዳትቀር ከጓደኞች ጋር ሂድ ብሎ የመከረው የትግራይ ተወላጅ ነው። እዳጋሙስ እንደገባን በየቦታው የሰራዊቱ ሚስቶች በዚያ ጥይት ዚህም እዚያም በሚፈነዳበት ቀውጢ ጦርነት ለህይወታቸው ሳይሳሱ ባሎቻቸውን የወደቁት ለማየት ረጅም መንገድ በግራቸው ለቀናት በመጓዝ እዳጋሙስ ይመጡ ነበር። እነኚህ ከሩቅም ከቅርብም የመጡ የሰራዊቱ ሚስቶች ለዳጋ ሐሙስ ካምፕ በር ላይ ተሰብስበው ሲንጫጩ ማየት ሌላኛው አሳዛኝም አስደሳችም ትዕይንት ነበር። የዚህ ትዕይንት አስደሳችነት ብዙ የትግራይ ተወላጅ የወታደር ሚስቶችና ልጆች ባልና አባታቸውን ክደው አሳልፈው በሰጡበት ቦታና ሁኔታ ዘረኝነትን የጠሉ ታማኝ የትግራይ ተወላጅ የወታደር ሚስቶች ባሎቻቸውን ብለው ከሩቅ አገር በግራቸው ተጉዘው መምጣታቸው ነው። አሳዛኙ ነገር ደግሞ ይህን ያህል መስዋዕትነት ከፍለው ሲመጡ ባሎቻቸው ወይ ጉዳት ደርሶባቸው ቆስለውና ሞተው አሊያም የት እንደገቡ ሳይታወቅ ሳያገኙአቸው ሲቀሩ ሲያለቅሱና ሲያዝኑ ማየቱ ነው። ከሞቱትና ከቆሰሉት በተጨማሪ በወቅቱ ሰራዊቱ ለስራ በተለያየ ቦታ እንደሄደ ጥቃቱ ሲፈጸም በዚያው ተበታትነው የት እንደገቡ ያልታወቁ በርካታ የሰራዊት አባላት ነበሩ። የሰራዊቱ ሚስቶች ሲመጡ የሚበላ ምግብ ሰርተው ተሸክመው ነው ያመጡት። ምግብ በቦታው የተገኘ ማንኛውም ታፋኝ ወታደር ይበላዋል። በጣም ብዙ ሰዎች ምግብ ያመጡ ስለነበር ደረቅ ዳቦ እየተሻማ የሚበላው ሰራዊት ከምግቡ አንድ ጉርሻ ለማግኘት በጧቱ በር ላይ ቆሞ ይጠብቅ ነበር። የሰራዊቱ ሚስቶችና ልጆች በጁንታው ከፍተኛ በደል ተፈጽሞባቸዋል። በጭካኔ ተገድለዋል። አጥንት ሰባሪ ስድብ እየተሰደቡ ተደብድበዋል። በማንነታቸው ተለይተው ተንገላተዋል። መመን ካምፕ ይኖሩ የነበሩ የሰራዊቱ ሚስትና ልጆች በቤታቸው ውስጥ እንዳሉ በከባድ መሳሪያ ተደብድበው ሲሞቱ በቦታው የነበረው ሻምበል ይሁን ያንተን ሲያጫውተኝ ለሰው ትንሽ የማይጨነቁ ህሊና ቢሶች መሆናቸውን የምታውቀው ካምፑ ላይ ከባድ መሳሪያ ሲተኩዙ ጨካኝ መሆናቸውን የምታውቀው ካምፑ ላይ ከባድ መሳራ ሲተኩሱ ለሲቪሎቹ አላዘኑም። ለሲቪሎቹ የወታደር ሚስትና ልጆች ቢሆኑም የትግራይ ተወላጆች ናቸው። ከካምፕ ማስወጣት ይችሉ ነበር።
ግን ለትግራይ ህዝብ እንቆማለን ይያሉ አይናችን ያየ ትግራዋይ የሆኑ ሲቪሎችን በከባድ መሳራ በየቤታቸው አንድደዋቸው አላለኝ። ከጦርነቱ በኋላ ያገኘውት ህፃን ካፒታል ያሱ እኛ የጦርነቱ ጊዜ ዛላምበሳ ነበርን እናቴ ትግሬናት ግን አንድ በምርኩዝ የሚሄድ ሽማግሌ አሩኪ ሰውዬ እናቴን ምናላት መሰለህ አንቺ አያ ብሎ ሰደባት። ለምን እንደው እንደዚህ ብሎ ይሰደባት አልኩት። ያኔ የኔ አባት አማራ ነው ካማራ ስለወለደች ነው። እንቅልፍ አልባ ሌሊቶች ብዙዎቹ ሌሊቶቻችን እንቅልፍ አልባ ሆነዋል። ዳር አራት ቀን አርብ ዕለት ከሰዓት በኋላ ኮሎኔል ተክላይ ካዲግራት ህዳጋ ሐሙስ ወደኛ ወዳለንበት ካምፕ መጣ። ከዚህ ቀደም እኔ አላየሁትም እንጂ ነዳጅ ሊሞላ አንድ ሁለቴ እንደመጣ ሰምቻለሁ። ዛሬ ግን ቀጥታ ወደኛ መጣ። በሰራዊቱ የተለያዩ ክፍሎች ብዙ ጓዶች በብሔርና በግል ጸብ እየተመረጡ እንደተሰቃዩና እንደተገደሉ ሰምተናል። በግሌ ከኮሎኔሉ ጋር የግል ጸብ ባይኖረኝም እንደመጣ የግል ጸብ ባይኖረኝም መጣ ሲባል ግን ደነገጥኩ። አይኑን በጨዋጥቦ መኝታችን ድረስ መጥቶ ሰላም ናችሁ ሲለን ምንም ያደረገብን አይመስልም ጣላታችን መሆኑን እሱ ቢረሳው ምንኛ አንረሳው። የእግዚአብሔር ሰላምታው እንደነገሩ መለስንለት። ምን ሊያደርግ መጣ? ምን ፈልጎ መጣ? የሚናገረውንና የሚያደርገውን ለማየት ጓጓን። ሻምበል ባሻ ብሩክ ታጀበና 50 ለቃ ዱራታ ታደሰን ፈልጎ እንደመጣ ገባን። ብሩክ ጋራጅ ውስጥ ኤሌክትሪሻን ሲሆን ዱራታ ደግሞ የጋራጁ ኢንስፔክተር መካኒክ ነው። አዲግራት የኛ ክፍለ ጦር የነበረው ጋራጅ ላይ የሚያሰሯቸው ሲቪሎችን ነው። ሲቪሎቹ ወታደራዊ ተሽከርካሪዎችን ሊሰሯቸው ስላልቻሉ አንድ 3 ቀን አሳይቷቸው ትመጣላችሁ ብሎ ለሞሰድ ነው አመጣጡ። ብሩኬን ካርታ ሲጫወት አገኘው። ዱራታ ግን ቀድሞ አይቶት ኖሮ ተደበቀ። የመኝታ አልጋ የትኛው ነው ብሎ አሳየን። ጫካ ውስጥ ስለተደበቀ አልጋው ላይ አላገኘውም። ብሩኬን ብቻ ይዞት ሄደ። በዚህ ዕለት ህዳጋ ሐሙስ ወጣቶች ገጀራና መጥረቢያ ይዘው እኛ ወዳለንበት ግቢ መጡ። ተሸበርን። ያው ሞት ነው፣ ሁለቱን ገድዬን የምሞተው እያሉ ሁሉም አጥፍቶ ለመጥፋት ተዘጋጀ። ሆኖም ካምፑ በር ላይ ያሉት ፖሊሶችና ሚልሻዎች ምን እንዳሏቸው እንጃ ከብዙ ቆይታ በኋላ ተመለሱ። ህዳጋ ሐሙስ በገባን በሳምንቱ ህዳር 5 ለተቅዳሜ 11 ሰዓት አካባቢ ከምክትል መቶ አለቃ በላይ መኮንኖች በሙሉ እቃችሁን ጠርንፋችሁ ውጡ የሚል መልእክት መጣ። መኮንኖቹ ብቻ ለምን? ሌላው ሰራዊትስ? መኮንኖችን በጨለማ ምን ሊያደርጓቸው ነው? መቀሌ ሊወስዷቸው ነው? እስር ቤት ሊከቷቸው ይሆን? ወደ ግንባር ወስዶ መደራደሪያ ሊያደርጋቸው ይሆን? ጦርነት ሊያስገባቸው ይሆን? ወደ ሀገራቸው ሊሰዳቸው ይሆን? ብዙ መላምት ጥያቄ። ግቢ ውስጥ ከፍተኛ ሽብር ተፈጠረ። የመኮንኖችን ዕቃ አያይዘናቸው ግቢ በር ላይ ሄድን። 8 አውቶቡሶች ቆመዋል። 3 አውቶቡሶች ሰዎችን ይዘዋል። ከመቀሌ የመጡ መኮንኖች ናቸው። ጭራሽ ከመቀሌ ያሉትን አምጥተዋል። ወዴት ሊወስዷቸው ነው ታዲያ? ዕቃ ከጫኑ በኋላ አንዱን የመቶ አለቃ ጠጋ ብለን ጠየቅነው። ወደ አክሱም ሳይሆን አይቀርም አለን። አክሱም በምዕራብ በኩል ያለው ሰራዊት እየገሰገሰ ስለሆነ ወደ አክሱም መጠጋቱ አይቀርም። እዛ የሚወስዷቸውም ከራሱ ጎን አድርጎ ሊያዋጋቸው ይሆናል። ይህ ይሆናል ወሬ እናወራለን። መኮንኖችን ልንሰናበት እንደ ቆምን ጊዜው መሽቶ ለአይን ያዝ ማድረግ ጀምሯል። ሴቶች ይምጡ ተባለ። ሴቶች ብቻ ለምን? እኛስ ምንድነው እየሆነ ያለው?
ወጣት ወጣቱን አስቀርቶ ምን ሊያደርግ ነው? ሌላ ትልቅ ሽብር፣ ሌላ ትልቅ ጭንቀት፣ ሌላ ትልቅ መወዛገብ። ሴቶች ቃቸው ማውጣት ጀመሩ። አብዛኛዎቹ ሴት ጓዲቶች ከብርጌድ በታች የነበሩ ያለቻቸው ንብረት የለበሷት አንድ የሬንጀር ልብሳቸው ብቻ ነው። ክፍለ ጦሩ ስታፍ የነበሩ ጥቂት ጓዶች ግን ሙሉ ቃቸውን ይዘው ወጥተዋል። አቤት ሴቶች ቃ! ከትንሽ እስከ ትልቅ ጀሪካን፣ ከትንሽ እስከ ትልቅ ብረት ድስት፣ መሶብ፣ ስቶቭ፣ ሳፋ፣ ሳህን፣ ባሊ፣ ኩባያ፣ ኒኬል፣ ብርጭቆ፣ ሙሉ የቡና ዕቃ፣ ቴሌቪዥን ከነዲሹ፣ ሁለት ሦስት የልብስ ሻንጣ፣ ሁለት ሦስት ቦርሳ፣ በቃ የተሞላ ሁለት ሦስት ማዳበሪያ አክተልትለው አካባቢውን በጓዝ አጨናነቁት። ይህ ሁሉ ኮተት ነፍስ ግቢ ነፍስ ውጪ ሰዓት ያስፈልጋል? ነፍስን ለማትረፍ ለሚጸልይ ዕቃ ምኑ ነው? ሴቶችን ከማማት ወጣሁና በሐሳቤ የኔን ዕቃ አሰብኩ። በዚች ደቂቃ ውስጥ ምን ልሆን እንደምችል የማላውቀው ሰው ያ ሁሉ ዕቃ ምኔ ነው? ምሽት ሁለት ሰዓት አካባቢ ዕቃ መጫኑ አለቀና ጉዞ ጀመሩ። ወደ ዕዳጋ ሐሙስ ከተማ ገብተው ከዐይናችን ተሰወሩ። ወደ መቀሌ ይሂዱ ወይስ አክሱም ምንም ነገር አላወቅንም። እኛ ወደ ቤታችን ገብተን መቼ ውጡ እንደምንባል ስለማናቅ ለሁሉም እንዘጋጅ በማለት ዕቃችንን ማቃለል ያዝን። ለበጎ ይሁን እንጂ መብራት ከአስራ ሁለት ቀን በኋላ ዛሬ መጥቶልናል። መጣል ያለብንንና የምንይዘውን ለይተን አስቀመጥን። መኮንኖቹ መሄዳቸው አስፈርቶናል። እነሱ ሲኖሩ ያን ያህል አንሰጋም ነበር። መሪዎቻችን ሲለዩን ግን ሜዳ ላይ ተበተነን ለጅብ አፍ የተዘጋጀን መስሎ ተሰማን። ጁንታው እኛንስ ወዴት ይወስደን ይሆን ከሚለው ጭንቀታችን በተጨማሪ መሪዎቻችን መውጣታቸውን ያየው የከተማው ሰው መጥቶ ሊጨፈጭፈን ይችላል በማለት ተሳቀቅን። በርከት ያሉ ወጣቶች ከከተማ እየመጡ በካምፑና ከከተማው መካከል ባለው ሜዳ ላይ እየተዘዋወሩ ይመለሳሉ። እያጠኑ እንደሆነ እንገምታለን። ቀኑን ሙሉ ዐይናችንን ከአጥሩ አሻግረን ከከተማ ወደ ካምፕ የሚወጣ ሰው እንጠብቃለን። የቀኑ መርዘም ገዳዮቻችን የምንጠብቅበት ስልችት የሚያደርገው ቀን በመከራ ውለን ሲሄድ የባሰው ዘልዛላ ሌሊት ይመጣል። ደግሞ ሁላችንም እንጨት እየሰበርን ብረት እየፈለግን ራሳችንን መከላከያ አዘጋጀን። ከሁሉም አልጋ ላይ ድንጋይ፣ ጉማጅ፣ እንጨት፣ ብረት ሞልቷል። በሩ ቁልፍ ስለሌለው ሁለት ተደራራቢ አልጋዎችን አስጠንግተን በደንብ ዘጋንና መብራቱን አጥፍተን ተኛን። ወሬ የለም። ማንም ሰው ሽንት የመጣ ምናምን ብሎ ወደ ውጭ መውጣት አይችልም። ውጭ ላይ የሆነ ድምፅ ከሰማን ሁላችንም ያዘጋጀነውን ዱላና ድንጋይ ይዘን እንነሳለን። በመስኮት ቀስ ብለን ወደ ውጭ እናያለን። ግቢ ውስጥ እኛን የሚጠብቁ ሚልሾችና ፖሊሶች ቢኖሩም በእነሱ አልተማመንም። ሁላችንም ወጣቶች ነን። ምንም አይነት ኃይል ይምጣ ለመፋለም ዝግጁ ነን። የሰራዊቱን ወኔና አንድነት ሳይ ምንም አይነት የታጠቀ ኃይል ቢመጣ እጅ እንደማንሰጥ ተሰማኝ። ችግሩ ፍልሚያው ሲጀመር እኛን የሚጠብቀው የታጠቀው ኃይል ቆሞ ያያል ወይ? በዚያ ላይ ሺ ድንጋይ ብንከምር፣ ሺ ብረት ብናከማች፣ ሺ እንጨት ብናጠራቅም ችግሩ ፍልሚያው ሲጀመር እኛን የሚጠብቀው የታጠቀው ኃይል ቆሞ ያያል ወይ ነው። እዚያ ያለ እዚያ ሺ ድንጋይ ብንከምር፣ ሺ ብረት ብናከማች፣ ሺ እንጨት ብናጠራቅም ፍልሚያው ከተጀመረ በሕይወት አንወጣም። ይችን ሐሳብ ያለ ውድ በግድ ዋጥኳት። ሞት ላልቀረ ሁለት ሦስቱን አንደባሉ መሞት ወንድነት ነው። ቆረጥን። ጠዋት ለይተነው ካደርነው በጣም የሚያስፈልገንና ቅድሚያ ከምንሰጣቸው ዕቃዎቻችን ውጭ ሌላውን አቃጠልን። አብዛኛዎቹ ዕቃዬ
መጽሐፍትና የተለያየ ጊዜ ጻፍኳቸው ግጥሞች ልቦለድ እለት ከእለት የምንቀሳቀስባቸው አካባቢዎች የማያቸውን የምታዘባቸውንና የሚገጥሙኝን ነገሮች የማሰፍርባቸው ማስታወሻ ደብተሮችና ወታደራዊ መጽሔቶች ነበሩ። በጣም የሚያስፈልጉኝን ልብሶች ብቻ አስቀርቼ ሌላውን ልብሴን ሁሉንም አቃጠልኩ። እያቃጠልን እያለ በሬንጀር ብቻ ለውጊያ እንደወጡ ምንም አይነት ልብስ ሳይዙ የመጡ ጓዶች አግኝተን ያልተቃጠለውን ልብስ ሰጠናቸው። አንዳንድ ብዙም የማያስፈልገውን የጊዜውና ሁኔታውን አስቸጋሪነት እንጂ የማያስፈልግ እንኳ አልነበረም ደብተሮችና መጽሔቶችን ጨምሬ ያቃጠልኩ። ጓዜ ግማሽ ተቃጥሎ አንድ ትልቅ ሻንጣ፣ ሁለት በጀርባ የሚታዘሉ ሻንጣዎች በቦርሳዬ ቀሩ። ልብስ ከምታቃጥል ይህን መጽሐፍ አታቃጥልም? መጽሐፍም አላቃጥልም። በዚህ ሰዓት ምን ያደርግልሃል? ምን እንደሚያደርግልኝ አላውቅም። ግን አንድ መጽሐፍ ከማቃጠል ሻንጣ ሙሉ ልብሴን ባቃጥል እመርጣለሁ። ከዛ በባሰ ነገር ካጋጠመኝ ከዚህ በላይ ቀይል ልቀንስ ከናንካቴውም ሁሉንም ልተው እንደምችል አውቃለሁ። ከሃዲ ሰራዊት። ምሽት ላይ ሬዲዮ ከፍተን ዜና እየሰማን ነበር። ዶክተር ደብረጽዮን ቀን በአማርኛ መግለጫ ሰጥቶ ኖሯል። በእነሱ ሬዲዮ በምሽት የአማርኛ ዜናቸውን አቀረቡት። የመግለጫው ሙሉ ሐሳብ ሰራዊቱን መስደብና ኤርትራን መወንጀል ነው። ሻቢያ 16 ክፍለ ጦሮችን ወደ ግንባር አስጠግቶ ጥቃት እያደረሰብን ነው። የውጭ ጠላት ሀገራችንን ሲወር ሕዝብን እንደ መጠበቅ ሉዓላዊነታችንን ተዳፍሮ ከመጣው ሻቢያ ጋር አብሮ የብልጽግና ሰራዊት እየወጋን ነው። የኢትዮጵያ ሕዝብ ሰራዊት አለኝ እንዳትል፣ ከሃዲ ሰራዊት ነው። የደርግን ሰራዊት ባህሪ ይዟል። የአምባገነኑን መሪ አገልጋይ ሆኗል። ማፈራይ ሰራዊት ነው። በትግራይ ሕዝብ ላይ እየተደረገ ላለው ጥቃት የመከላከያ ሰራዊቱ ከአመራር እስከ አባል ተጠያቂ ነው። ይኸው የብልጽግና ሰራዊት በራያ አካባቢ ከፍተኛ ጥቃት እየፈጸመ ነው። የተከዜን ግድብ ብልጽግናዎች በአይሮፕላን ደብድበው በስንት መከራ ወደ ሥራ እንዲመለስ አድርገናል። ለሚደረገው መሠረተ ልማታችን ጥቃት እኛም የተመረጡ ኢላማዎችን በመምታት አጸፋ የምንመልስ ይሆናል። እኛ ለሉዓላዊነታችን እንሰዋለን። ዋይ ይሄ ሰው ሞት ሸተተውሳ። ግን በጉልበትና በኃይል የትግራይን ሕዝብ ማንበርከክ አይቻልም። የኢትዮጵያ ብሔር ብሔረሰቦች በሻቢያና በብልጽግና ሰራዊት በትግራይ ሕዝብ ላይ እየተደረገ ያለው ጥቃት እንዲቆም የድርሻችሁ እንድትወጡ ጥሪ እናስተላልፋለን። ጦርነቱ ይቁምልን ብሎ ለመነ። ማን ጀምራለህ? አበስኩ ገበርሱ። የእኛን ሰራዊት እንኳን ሰድበኸው በፊቱ ባደረስክበት ግፍ ብቻ ከተደበክበት ጉድጓድ አውጥቶ ይፋለመሃል። ከትልቁ ጉድጓድ ለአንዴና ለመጨረሻ ጊዜ ከተሃል የእኛ ፎካሪ። በዚህ መግለጫ በግሌ ተስፋ አድርጌያለሁ፣ ተስፋም ቆርጫለሁ። አንደኛው የኢትዮጵያ ብሔር ብሔረሰቦች ጦርነቱን አስቁሙልን ብሎ መማጸኑ ከቀናት በፊት ትግራይን መቀበሪያቸው እናደርጋለን፣ ትግራይን እሳት እናደርጋታለን ብለው ሲፎክሩ እንዳልነበረ አሁን ጦርነቱ እንደከበዳቸው ገመትኩ። እንደሚሸነፉም እየገባቸው ሳይሆን አይቀርም። ይሄ ለእኛ ተስፋና ደስታችን ነው። በተጨማሪም ሰራዊቱን ከሃዲ ሰራዊት በማለት ተሳደበ። ይሄ በትልቅ ተስፋ መቁረጣቸውን አያሳይም? ከዚህ በፊት በተደጋጋሚ የሰሜን እዝ ሰራዊት የትግራይን ሕዝብ አልወጋም በማለት ከትግራይ ሕዝብ ጎን ቆሟል። የተቀረው ሰራዊትም ከሕዝባችን ጎን መሆን አለበት የሚል መላው ሰራዊት
የሰሜን ዕዝ ሠራዊትን በመከተል ከትግራይ ሕዝብ ጎን መቆም እንዳለበት ሲናገር ነበር። በተለይ በእኛው 20ኛ ቃሉ ክፍለ ጦር ላይ የተሰራው ፕሮፖጋንዳ ከተናገሩት ሁሉ ይብሳል። የውሸታቸው ከፍታ ማሳያም ነው። የ20ኛው ቃሉ ክፍለ ጦር የሰራዊት አባላት ወገናችን የሆነውን የትግራይን ሕዝብ አንወጋም በማለት ከትግራይ ሕዝብ ጎን መሆናቸውን አረጋገጡ የሚል ሰበር ዜና የተናገሩት ገና ትጥቅ ሳያስፈቱን ነው። በእነኚህ መግለጫዎቻቸው ሰራዊቱን አክብረውና ተለማምጠው ነበር የሚናገሩት። በተግባር ያደረጉት ተቃራኒ ቢሆንም አሁን ግን በይፋ በሚዲያ ሰራዊቱ መዝለፍና ማዋረድ፣ በግልጽ ጸባችን ከሰራዊቱ ጋር ነው እንደማለት ተረጎምኩት። የእኛ ነገር አለቀልን ማለት አይደለም? ይሄ ተስፋ ያስቆርጣል። ከወገን ሬዲዮ በላይ ምሽት አንድ ሰዓት ተኩል ደርሶ የጁንታው ሬዲዮ የአማርኛ ዜና ለመስማት እንጓጓለን። መግለጫና ዜናቸው የሚያስቅም የሚያስገርምም ነው። ትግራይን የአድሃርያን መቀበሪያቸው እናደርጋለን። ትግራይን እሳት እናደርጋለን። እንኳን የትግራይ ሕዝብ ተራሮቿን እንኳን ማንም ደፍሯት አያውቅም። ለትግራይ ሕዝብ ጦርነት ባህላዊ ጨዋታ ነው። አድዋ ያለው እዚህ ነው። ሌላም የደርግ ታሪክ አለን። በዚህ ትውልድ የአድዋ ታሪክ ይደገማል ይላሉ። እናንተዬ አዋቂ ምሁር ተብዬ ሕዝብን እንዲመራ፣ ሰላምን እንዲያረጋግጥ፣ ልማትን እንዲያስፋፋ፣ የሕዝብን ደህንነት እንዲያስጠብቅ በትግራይ ሕዝብ የተመረጠ አካል ያው ተመርጠናል ይሉ የለ? ለትግራይ ሕዝብ ጦርነት ባህላዊ ጨዋታው ነው እንደ ማለት በሕዝብ መጫወት ይኖር ይሆን? ድድብና ነው? እርግማን ነው? ብልግና ነው? ጦርነት ለሕዝብ እንደ ጨዋታ እንደ ማቅረብ ምን እርግማን ይኖራል? ያችን መከረኛ ደረቅ ዳቦ እራት የበላን በጊዜ 10 ሰዓት ተኩል ነው። ፖሊሶች ራሳችሁን ጠብቁ የሚል መልእክት አስተላልፈዋል። የአካባቢው ወጣቶች ከእኛ ጎን ካለው ሜዳ ወታደራዊ ሥልጠና በዋናነት ተኩስ እየተለማመዱ ነው። በተደጋጋሚ ወደ ግቢው በር እየመጡ ፖሊሶች ይመልሷቸዋል። የሚመልሷቸው ጠብቁ ተብለን ከተሰጠን አንድ ሰው ቢጎድል ስለምንጠየቅ አናስገባም ብለው ነው። ምናልባት ፖሊሶቹ የሰሙት ነገር ስላለ ይሆናል ራሳችሁን ጠብቁ ማለታቸው። ገና በጊዜ ገብተን ዱላችን አዘጋጅተን ሁሉን አካላችንን ጆሮ አድርገን ተኛን። ከስጋት ውጭ ምንም አልተፈጠረም። ሲነጋ የእኛ ሰራዊት በደቡብ ትግራይ የምትገኘዋን አላመጣ ከተማ እንደ ተቆጣጠረ ማታ በዜና እንደተነገረ ሰማን።